የጊዜ ነገር ይገርመኛል። አዲስ አበባ ውስጥ ጊዜ በሳር በቅጠል ውስጥ አርፍቷል። በግድግዳ ላይ፣ በቴሌቪዥን ላይ፣ በሞባይሌ ላይ ሳይቀር ሰዓት አለ። በመዲናይቱ የስልክ ግንኙነት ከተዳከመ ወዲህ ሞባይሌ በሲም ካርድ የሚሰራ የኪስ ሰዓት ሆኗል። ልጅ ያለው እንዲህ ያለ እድል አልነበረም። ያኔ ለመደባደብ ካልሆነ በቀር ሰዓት ልይ ብሎ የሸሚዙን እጅጌ የሚሰበስብ ሰው በመንደራችን አልነበረም። ትዝ ይለኛል ከሰኞ እስከ አርብ ማለዳ የገቢ ምንጫችን ቡና ቡና ብሎ የሚጀምር ኅብረ ዝማሬ ከሬዲዮኑ ሆድ ሲወጣ እማየም ተማጀቷ ትወጣና ተነስ የትምህርት ሰዓት ደርሷል በማለት ከእንቅልፌ ትቀሰቅሰኝ ነበር። ዘወትር 7 ሰዓት ላይ እኛ ቤት ቡና ይፈላል። እናም የቡና ወቀጣ ድምፅ ከእኛ ቤት ሲወጣ መንደርተኞች ከቀኑ 7 ሰዓት እንደሆነ ያውቃሉ። የእኛ ቤት የቡና ሙቀጫ በአደባባይ ላይ እንደተተከለ የሕዝብ ሰዓት ነው። በሕይወቴ ለመጀመሪያ ጊዜ ቡና የተጫወተው ሚና ጊዜን መጠቆም ነው። ስለ ጊዜና ቡና ይህንንና የመሰለውን በሐሳቤ ሳወጣና ሳወርድ ቡና እንደ ወረድ አምጣልኝ የሚል የአንድ ተስተናጋጅ ትእዛዝ አናጠበኝ። ነው ዛሬም በቤትሆቨን ካፌ ውስጥ ከቡና ማለቢያ ማሽኑ ፊት ለፊት ቁሜ ያለው። የካፌው የፊተኛው የመስታወት በር ሲከፈት መክሊትና ፍቅረኛዋ አቶ ያን ተከታትለው ገቡ። አቶ ያን ለመክሊት ይዞላት የመጣውን የተጠቀለለ ሹራብና በዳመና ጊዜ ራሱን በራሱ የሚዘረጋ አውቶማቲክ ጃንጥላ አቀብሏት ጉንጯን ስሞ ከተሰናበታት በኋላ ደጅ ላይ ወደ አቆመው መኪና ተመለሰ። መክሊት የተሰጣትን ስጦታ አንጠልጥላ በብዙ ፈገግታና ልበ ሙሉነት ካፌውን መሃል ለመሃል ሰንጥቃ ወደ መልበሻ ክፍል ገብታ ለጊዜው ከተሰወረች በኋላ ዩኒፎርሟን ለብሳ ተመለሰች። የኋለኛው ክፍል በር ሲጢጥ ብሎ ሲከፈት ማቄጥ የተሳናቸው 3 የጀርመን ሴቶች ተከታትለው ገቡ። በነገራችን ላይ ማቄጥ የተሳናቸው የሚለውን ሐረግ ከሙዝ የተዋስኩት ሲሆን ቂጥ ማውጣት የተሳናቸው የሚል ትርጉም አዝሏል። የማዘል ነገር ከተነሳ ተከታትለው ከገቡት የጀርመን ሴቶች አንደኛዋ በጉዲፈቻ የተገኘ ጥቁር ሕፃን አዝላ ነበር። ሕፃኑ በፊት በኩል በመታዘሉ በጉዲፈቻ ከመወሰዱ በፊት ከሚያውቀው አስተዛዘል ስለተለየበት በፊቱ ላይ ግራ መጋባት ይታያል። ከኢትዮጵያውያን በተለየ ፈረንጆች ሕፃናትን እንደ ካንጋሮ በፊት በኩል ያዝላሉ። አንድ ቀን ሙዝ የአስተዛዘል አቅጣጫ ወላጆች ለልጆቻቸው ያላቸውን አመለካከት ይገልጻል ብሎ ነበር። ሕፃኑን በፊት በኩል ስታዝለው ሕፃኑ አንድም የመጪው ዘመን ሰው መሆኑን እየነገርከው ነው፣ አንድም ከእኔ ይልቅ ለአንተ ቅድሚያ ሰጥሃለሁ ማለት ነው። በመሃል መክሊት አቋርጠው እንዳንተ አተረጓጎም ከሆነ ኢትዮጵያውያን እናቶች ልጆቻቸውን በጀርባቸው የሚያዝሉት ከልጆቻቸው ራሳቸውን ስለሚያስቀድሙ ነው አለችው። አልወጣኝም አለ ሙዝ። ኢትዮጵያውያን እናቶች ልጆቻቸውን ከኋላ በኩል በጀርባቸው የሚያዝሉት ከፊት ለመፍጨት እንዲያመቻቸው። ወደ ካፌው ክፍል ልመለስ። ማቄጥ የተሳናቸው ጀርመኖች ከተቀመጡባቸው 2 ወንበሮች ቀጥሎ የተቀመጠ ብልጭልጭ የለበሰ ተስተናጋጅ በክፍሉ ውስጥ ላሉ ሁሉ በሚሰማ ድምፅ ጮክ ብሎ እባካችሁ አስተናጋጆች ቴሌቪዥኑን የኢትዮጵያ ጣቢያ ላይ አድርጉልኝ፣ የአገሬን ቴሌቪዥን ካየው 10 ዓመት ነኝ በማለት ተናገረ። የዚህ ተስተናጋጅ ዓላማ 10 ዓመት ሙሉ ውጭ አገር ኖሮ መምጣቱን ከኋላው ተቀምጠው በርገር ለሚጎራረሱ ሴቶች ማሳወቅ ነው። ከጥቂት ሰከንዶች በኋላ የቴሌቪዥኑ ጣቢያ ሲቀየር እሱ ቴሌቪዥኑን ትቶ ቴሌቪዥኑን የከፈተችውን መክሊትን መመልከት ጀመረ። በአጋጣሚ በኢትዮጵያ ቴሌቪዥን የልማት ፕሮግራም ላይ የሚከተለው ዜና እየታየ ነበር። በአማራ ክልል እናርጅና እናውጋ ወረዳ በሚገኝ አንድ የገጠር ቀበሌ ውስጥ ከዳገት ላይ አዲስ ጅረት ስለፈለቀ የቀበሌው ሊቀመንበር ጅረቱን መርቀው ከፈቱ። የቀበሌው ሊቀመንበር በጅረቱ ምረቃ ላይ ለተገኙት አርሶ አደሮች እንደተናገሩት ባለፉት 5 ዓመታት ውስጥ ብቻ 3 ጅረቶች መፍለቃቸውን አስታውሰው ይህም የመልካም አስተዳደር ውጤት መሆኑን ገልጸዋል። የፊተኛው በር እንደገና ተከፈተና አብርሃም አረንጓዴ ማንቆርቆሪያውን አንጠልጥሎ ከገባ በኋላ ወደ ጆሮ የተጠግቶ ስማ እኒህ ፈረንጆች ጎልማሳ ኢትዮጵያዊ በጉዲፈቻ መውሰድ ለምን አይጀምሩም? በማለት እኔን ጠይቆ በራሱ ቀልድ ራሱ ስቆ ጎበጥ ጎበጥ እያለ በኋለኛው በር ወጣ። አብርሃም የቧንቧ እጥረት ከተከሰተ ወዲህ በካፌያችን ውስጥ በእጅ አስታጣቢነት ለአጭር ጊዜ ተቀጥሮ ሲሰራ የነበረ ነው። አብርሃም በረጅም ቁመቱ አጎንብሶ ሲያስታጥብ ስለሚውል ተስተናጋጆች እጅ እንጂ ፊት ያላቸው አይመስለውም። አብርሃም አጎንብሶ ሲያስታጥብ ስለሚውል ወገቡ ጎብጦ በመጀመሪያ ደመወዙ የባህር ከዘራ ለመግዛት ተገዷል። አንድ ቀን የቧንቧ ችግር ሲቃለል ምን ሰርተህ ልትበላ ነው አልኩት። እንጃ አባቴ፣ ምናልባት ከህዝቡ እጅ ጋር የተያያዘ ሌላ ስራ ሰራ ይሆናል። ምን ትሰራለህ? ምናልባት በመዳፍ አንባቢነት እተዳደር ይሆናል። ከኋለኛው በር አንዲት ሴትዮ በቀሚሷ ስር የውስጥ ሱሪዋን ወደ ነበረበት እየመለሰች ከገባች በኋላ ሽንት ቤቱ ችግር አለበት አለችኝ። ምንድን ነው ችግሩ ትዬ?
ترو چگرو من مسئله به مثلا جابی تو برلای یه وند وی میشه تی میل ملکت موند او سلریلو یه تی نیاوی وند یه تی نیاوی میشه مونو لامو کس چگرال اتیه بدم بالاست و آلودن دارنچی یه وند روشن تبیت کسی توی میل یوبت لیلا زری نبرلود یه من زری ودشن تبیت وی دو برون شیان کو اکوت سوال لبلو یه می مدرسه لول دمس گورنان نکونه شن تبیت وی وند روش نمالش مون بازی اینهت خلونم تستن آگاهی بتهتن نان نبزاری اندامالو سمرلس کوی چه دکمه این ناقو چالکو مکلیتی یه تفلک لکش مت تا تگه بیته کمته چن نل ماورات آفان اکبار بلیچ سلادی سو فکر نیوا سلادویان ماورات کجی مرچ لمان نس آزاریا یکارمو فکر نیوا نه یکارمو یه بهره بودن بر رنیا سامی من نسات وای کرم یکار مال بلاجی مرچ یان دست میلین وان ناونه گرونیس انون بهت امست تیالن یه گلهام از دست سلامیلین به کامل بله مجبور تو شد توی میتات آنی مسلین سامی یه گن راهشون لمن کباب که بیان نیال کد دال نبرو خواست که آقا ما کوله تور بولم که بهت اگرست یک خواست میراس راگن چه بترلو بهتری عارف شیتان که متفوش تله ملیت بهت آم فتانی عادی سب است آفینچ ای میگله گلو لمن از ارماس کم میچانو یالو ما نبر موز مسلین یه بابا لینی نیم ملکتیم کسامی یه گاره اندیتند تو آوک نگریله نگرانیالش کل تا دندگ انتفری مکنن به میگنی و آروگی فیرم آتالای کوما و دبیتوای میوس دادن اتوبوس تا بکالج. اتوبوس کیمت آدرس هکابایون به ماشته گزیوال مساله فلگج. فیرم آتاو که تا عرفسی تگنه بای مسل بد آمدم میکاره فاستوالج. ای بو تا یا اتوبوس ما کومیا کمون بفیت یا گرف ما کومیا دنن بر آتگوای کومو بر میگه فوت سفری نگرود. ترانو یه باس باسی مت آ. مکلیت که ترانو لاملت بالت بکچو اتوبوس است تندر درگ باچ. باوتو سوست مکه مچ اصلان نبره مثل سونات بکای زا کومچ کاته گوا یوده فی فکر نیو اسامی کوچ بلوال ازیگا تکمچ آلنا یومبرون ترافی گابزات یومبرو ترافی سلال بکات بکفیل چنو لای لمکمت تگددچ سامیه مورد یفلگو استادیوم نبر گن بکانین کچنو لال مورد اسکه مچرشاو فیرموات ادرس یده بزی چا گاطامی تواوکن فکر نیاموچ مون تاریا بزو گزی سلا ادیس ابا صدات سینسا سامی دایوکش ادیس ابا نصو بتون نورو انینا انچ اندگنانیم نبر یلنگال که جرمنی متاوت استناگاه جوان تامت آرله سلطه یکات استناگ راوت مللسیچ آیو؟ آله چنی انگت والا یالون هابل یاس گوبنیت چنی یان نو تلانت سرپرایز یاد رگین آبش آبیون این نیمیاد رگی مسلال یا آبش آن کمر رو بکر من سرپرایز یاو کال آون سامی به بزو نگر کفو سوال نبرم گن بک سرپرایز منامن ایگا باو یل دو توکن یاد رگون نگر ریالو نگرون دینو عند کنی فکر نیوانی سلاسانی هم متقابل به ماسمال کت مکلیت نه تو آنای وند موالیس کرد متفلگو کن بیت سیاست را دوالو کیک بسوم اسکاگر و کزیا سوس شام اگزو اندو شما اسرام بتوان کرد مشیت لای سامی برون کفتو گپا مکلیت اگه فادر کشونا اسکی گوبس کان کینت یاک املس یزاری اون کن کریلوش کانو چه میلیو منتنو عالیچو سامی فجع قبلو زوری اگه بون که آنی والا اینو چو شما چلای سیارفو اوکی زاری مبرات ترنیانن آله انا یه های نتولوژی کنی گارا بایی کتلی دنگال وریاو نگه گروات کار رده سمایو لای سایون زافوش لای عرفتو یکویی امی مثل دنگتنی از زنا مورد جمره منچاچو التاوک بوتو توام کسی تازانات لطوری ازواری وچ نا پارکین یه میشه روسی توچ پا کافی و برندالای تتراک کمو یمی ولو یمی تتو یمی افکرون نا یمی اتنو تستن آگا جوچ کافی وست کچ بلوال برند اول یه میتکزونا یه میازگوده چ کمال. بتستن آگاهو چنا که زنم بشه شودوش مکاکل کهایت ارای مستعود کرد دا کمال. بر او چنا باب تاموش مکاکل. یه لون رکتی میاد باو بچین یه حال زنم دونه گپای. نامو یه ساساسی متع. بکفلوست تاگتوی کویو یه تستن آگاه دمر دمز تلکه. دوف جوایی تدبلال لک او هم هم تا کس و کسیه ترمتا. تباراری یوری گنتای اوچ ایسامون جمر بمبولنو اچو بتا معرفنو یه بمب فنداتا درسه میبال اونتنو اونتین نیملیش اگری تو علچ بتونی تا تسفاس قراجنو اره کوی از اسکو تا قراجنو وای سینزی ای حیسن حسن بکروی تا کتر و عدیسو استناگا جابات ماستناگا دبر کنو بات کتر پیزا تر پیزا روارو تال تستن آگاهی تو تتو سایچر رس آباده ی ونن برچک کنی آن سال. اره گناهی؟ سیبال. لام کل لوبیه. بلوی مل سال. کشن تویی تهمل لسه تستن آگاه. جرت به جون شهر راگ فکایه. مگون دین نبر. بلوی دیگر. دعمو کتکت اره بذکان استو سکاون فجک تو علت کدرم.
እንዲህ አይነቱ ቁሞ ቀር ፈገግታ በድግምት እንጂ በደስታ የሚገኝ አይመስለኝም። አሁን የሆነ ሰውዬ ሲገባ ተንደርድሮ ሄዶ ምን ላምጣል አለው። ተስተናጋጁ ጭቁን ፈገግታ ያሳየ 10 ደቂቃ ልቆይ አለ። እንግዲህ ከብዙ አመታት ያስተናጋጅነት ልምዴ እንደተገነዘብኩት አንድ ተስተናጋጅ 10 ደቂቃ ልቆይ ካለ ኪሱ የነጠፈ ችስታ ኪሰበራ ነው። ወደ ካፌው የመጣው ዝናም ለማባራት ወይም መሄጃ ስለሌለው ነው። አባቴ ግን ይህ አይገባው። የግርግዳ ሰዓቱና ሰውየውን እያፈራረቀ ሲመለከት ከቆየ በኋላ 10 ደቂቃ ሞልቷል ምን ላምጣል ብሎ ድርቅ ይላል። ከጥቂት ደቂቆች በኋላ ካፌያችን ካለበት ህንጻ 7ኛ ቆጥ ላይ የሚሰራ የህግ አማካሪ አምቦሃ ይምጣልኝ ብሎ በስልክ አዘዘ። እውነት ለመናገር 7ኛው ቆጥ ላይ የተቀመጠ ሰው ለሰማዩ ስለሚቀርብ ከደመናው ጠልቆ ቢጠጣ ይቀልዋል። መክሊት ሰውየው እኔን ስለሚያስቸግረኝ አንተ አስተናግደው አለችኝ። እሺ ከማለቴ ተጸጸትኩ። ከጥቂት ደቂቃዎች በፊት መብራት ስለጠፋ የእርገት ማሽኑ ሊፍቱ መስራት አቁሞ ነበር። ስለዚህ በአንድ እጄ አምቦሃውን ይዤ በሌላ እጄ የመወጣጫውን ድጋፍ ተመርኩዤ በየእርምጃው እንደታነቀ ሰው በጭንቅ እየተነፈስኩ ወጣ ጀመር። ይህን ፎቅ የሰራው ሰውዬ በሕይወት ካለ እድሜው ይጠር፣ በሕይወት ከሌለ ዘላለሙ ይጠር። ተጨማሪ እርግማን ለማውረድ ፈልጌ ነበር፣ ግን ከአምስተኛው ፎቅ በኋላ እንኳን መርገም ማሰብ ተሳነኝ። 7ኛው ቆጥ ላይ ደርሼ የሕግ አማካሪውን ቢሮ ሳንኳኳ ግቢ ተባልኩ። ይሁን እንጂ የሕግ አማካሪው መክሊት እንዳልሆንኩ ሲያይ ተበሳጭቶ የአምቦሃው መክፈቻ ስላረጀ ቀይረ ተመለስ ብሎ አዘዘኝ። እንደገና ወርዶ መመለስን ሳስብ በቢሮ መስኮት ወደ ውጭ ተወርወር ተወርወር የሚል ሀሳብ መጣብኝ። ለካ አንዳንድ ወጣቶች ራሳቸውን ከሰባተኛ ፎቅ የሚወረውሩት ወደው አይደለም፣ ለመውረድ ስለሚቀል ነው። በዚህ አይነት አምቦሃ ቅዳ አምቦሃ መልስ ስዳፋ ቆይቼ ላቤን ከግንባሬ ላይ እያለብኩ ወደ ነበርኩበት ቦታ ስመለስ መክሊት ከነበረችበት ቦታ ንቅንቅ ሳትል ቅድም ለእኔ የጀመረችልኝን ወሬ ለራሷ ስትጨርስ አገኘኋት። ዝም ብሎ ቁጭ ማለት ያዋጣሻል አልኳት። ምን ነው እንዳልባረር ፈራህ ስትል ጀመረች። ካልክስ የሚባረርበትን ሰበብ እየፈለግኩ ነው። ይህ ሁሉ እንግዲህ በልቤ ያስኩትን ሚስጥር ልታዘረግፈኝ ነው። ያን የሆነ ፕሮሰስ ጀምሮልኛል። ከሶስት ወር በኋላ ይዞኝ እልም ወደ ጀርመን። እንዲህ ያለውን ቁም ነገር ዛሬ ማን ያውቀዋል? ለነገሩ ገና ከጅምሩ ለቁም ነገር እንደሚፈልገኝ አውቀው ነበር። ያኔ እንደተገናኘን እራት ጋበዘኝና እኔን ለማስደሰት እንጀራ በላ። እንጀራ ሲቆርስ ብታዩ በሳቅ ይገድላል። መቼም እንጀራ ይቧጥጣል እንጂ እንጀራ ይቆርሳል አይባልም። ያን ቀን ታሞ አደረ። በመታመሙ ባዝንም የኔን ባህል ለማክበር እኔን ለማስደሰት ሲል እንጀራ በልቶ ስለታመመ ደስ አለኝ። የሚያፈቅረኝ ሰው አይሙት እንጂ ለእኔ ብሎ ትንሽ ቢሰቃይ ምን ችግር አለው? ዝናም ለማባራት በረንዳ ላይ ችፍግ ብለው ቁሞ የነበሩት ደዎች የቡትቶ ጠረናቸውንና ትዝታቸውን ትተው እየተንጠባጠቡ ሲሄዱ ከመካከላቸው አንድ ትንሽ ልጅ ቀርቶ በሩን በዝግታ ከፍቶ ከገባ በኋላ ጎዳና ነው ቤቴ ብሎ ጀምሮ ጥለውኝ ሞተዋል እናትና አባቴ ብሎ ከማጠናቀቁ በፊት አባተ ደርሶ እጅጌውን ይዞ ወደ በሩ ጎተተው። ይሁን እንጂ አንዲት የቋንቋ ተማሪ ሴትዮ ከወንበሯ ብድግ ብላ በአባተ ጆሮ የሆነ ነገር ስታንሾካሹክ አባተም ራሱን ሲያነቃንቅ አየሁት። ከዚያ አባተ ልጁን ብቸኛ ወንበር ላይ ጎልቶት ወደ ጓዳ ገባ። ልጁ እንደተጋበዘ እንጂ ምን እንደተጋበዘ ስላላወቀ በጉጉት ወደ ጓዳው በር ይመለከት ጀመር። ከጥቂት ደቂቃዎች በኋላ አባተ በቲማቲም የተጠበሰ ስጋ ይዞ ከወጣ በኋላ በልጁ አቅጣጫ መጥቶ ከልጁ በኋላ በተቀመጠ ተስተናጋጅ ጠረጴዛ ላይ ያስቀመጠው። ልጁም ራቁን ሲውጥ ጉሮሮው እንደ ቴርሞሜትር ከፍ ዝቅ ስትላየው። አባተ እንደገና ወደ ጓዳ ገብቶ ሲወጣ ሻይና ጥቂት የተቆረሰለት ዳቦ በትሪ ይዟል። ልጁ ዳቦውንና ሻዩን ሲያይ ይለፈኝ በሚል አይነት ጣራ ጣራውን መመልከት ጀመረ። የያዘውን ሳህን ጠረጴዛው እስኪርድ ድረስ ከፊቱ አስቀምጦለት ሄደ። ልጁ የቀረበለትን መብላት ሲጀምር ከላይ እስከታች ገመገምኩት። የጥበብ መጀመሪያው እግዚአብሔርን መፍራት ነው የሚል ጥቅስ የተጻፈበት ለአዋቂ የሚሆን ቲሸርት ለብሶ ነበር። በእርግጥ በጥቅሱ ላይ ያለው እግዚአ የሚለው ቃል በእድፍ ስለተዋጠ የጥበብ መጀመሪያ ብሔርን መፍራት ነው የሚለው ጽሑፍ ብቻ ይታያል። አጠገብ የተቀመጠችው መክሊት ወሬዋን ቀጠለች። ከያን ጋራ ወደ ጀርመን ልበር ጥቂት ቀን ሲቀረኝ ለሳሚ ምርር ያለ ደብዳቤ ጽፈለታለሁ። ለነገሩ በካሴት ቀርጬ ካላኩለት በቀር ደብዳቤን አያነበውም። ንባብ ደመኛው ነው። ግን እኮ ከሚያነቡ ሰዎች የበለጠ ጭንቅላት ነበረው። አንድ ቀን ሳሚ የስፖርት ጋዜጣ እንኳ አታነብም ብዬ ጠየቅኩት። የመለሰልኝ መልስ እስከ ሞቴ አይረሳኝ። ምን አለ መሰለ? አይኔን ለአይን ባንክ ለመስጠት ቃል ገብቻለሁ። የማናነበው አይኔን ለመጪው ትውልድ መቆጠብ ስላለብኝ ነው አለኝ። አሪፍ አይደል? አሁን ግን ሁሉም አልፏል።
አዲስ ህይወት ውስጥ ገብቻለሁ። ሳሚ ይህን እንዲያውቅልኝ ይፈልጋለሁ። ነገ ለመጨረሻ ጊዜ አገኘዋለሁ። እኔ ጋር ያሉትን 3 የልጅነት ፎቶዎችን እንድመልስለት ይፈልጋል። ለነገሩ ፎቶዎች ሰበብ ሆኑ እንጂ እኔን ለማየት ነው ፍላጎቱ። የዛሬ ወር ገደማ ፎቶ ሁሉ ሰጠው ተቀጣጥረን ተገናኘን። ግማሽ ቀን ሙሉ ስናወራ ከቆየም በኋላ ፎቶውን ሳይጠይቀኝ ሄደ። እኔም ረስቼ አላነሳውበትም። አሁን እንደገና አምጪ ብሎ ደወለልኝ። ምን አስተያየት አለ? በህፃነቱ የተነሳው 3 ፎቶ ካለው በእውነቱ እድለኛ ሰው ነው አልኩ። እንዴት? እኔ ህፃን በነበርኩበት ጊዜ ፎቶግራፍ መነሳት በጣም ከባድ ነበር። እንዲያውም ከዚህ በፊት እንደገለጽኩት በእኛ መንደር ፎቶ ከተነሱት ይልቅ ሞተው የተነሱ ይበዙ ነበር። በተለይ ፎቶ ለብቻ መነሳትና ጉርድ ፎቶ መነሳት ፎቶውን እንደ ማባከን ይቆጠራል። ካሜራ ያዥ ጋር የመገናኘት አጋጣሚ ያለው ሰውዬ ዘመድ እንኳን ቢያጣ ከጠመንጃውና ከውሻው ጋር አብሮ ይነሳ ነበር። ትዝ ይለኛል የ3ኛ ክፍል ተማሪ ሳለው የትምህርት ቤታችን የመዝገብ ቤት ኃላፊ የወላጅን ጉርድ ፎቶ አምጣ ሲለኝ የእንጀራ አባቴ በቁም የተነሳውን ፎቶ ከወገቡ ላይ በመቀስ ቆርጬ ወስጃለሁ። ከእኛ ቤት ትንሽ ፈንጠር ብለው የሚኖሩ አንድ የሀብታም ቤተሰብ አባላት በ2 ዓመት አንዴ ፎቶ ይነሱ ነበር። ታዲያ አንድ ቀን ፎቶ አንሺው ካሜራውን ሲያቀባብል በፎቶ ተነሺዎች ጀርባ የማልፍ አስመስዬ እግሬን እያዘገየው ተራመድኩና አብሬ ፎቶ ተነሳው። ከጥቂት ጊዜ በኋላ ባለቤትየዋ ለእንግዳ የፎቶ አልበም ሲያስጎበኙ ይህ ባለቤቴ ነው፣ ይህ ልጄ ነው፣ ይህ ደግሞ በስህተት የገባ የጎረቤት ልጅ ተረከዝ ነው ብለው ያሳያሉ። ሌላ ጊዜ ደግሞ የፋፋ ዱቄት ፋብሪካ ለፖስተር የሚሆን የህፃን ምስል ፈልጎ እኛ ሰፈር ሲመጣ አይኑም በኔ ላይ ጣለ። በጣም ወፍራም ህፃን ነበርክ ማለት ነው አለችኝ መክሊት። ወይ ወፍራም! በእርግጥ ፋፋ የዱቄት ፋብሪካ ለፖስተር የሚመርጣቸው ህፃናት ወፍራም ናቸው። በአንድ ወቅት ላይ ግን ለለውጥ ያህል ቀጭን ህፃን ተፈለገ። እሺ። ከዚያ እኔን አነሱኝና ፖስተሩ ላይ በምስሉ ስር ፋፋ ያልተመገበ ህፃን ይህን ይመስላል ብለው ጻፉበት። ውይ የኔ ጌታ አለችና መክሊት ጉንጭን ሳመችኝ። በጣም ስለተደሰትኩ በረንዳው ላይ ወጥቼ ቀና ብዬ ኮከብ ዝቅ ብዬ አደይ ባይኔ ፈለግኩ። ይሁን እንጂ ይህ ስሜት አልቀጠለም። ከካፌው በረንዳ ፈንጠርጠር ብለው ከቆሙት መኪኖች መካከል ጭንቅላቷን የሸሸገች ኤሊ የምትመስል ቮልስ በጥሩምባ ጠራችኝ። ስሄድ በቮልሱ ውስጥ ያለው ሰውዬ ወተት እንዳመጣለት አዘዘኝ። የመክሊትን ነገር እያሰብኩ ስለነበር የባለ ቮልሱን መልክ በቅጡ አላስተዋልኩትም። ለምልክት የያዝኩት ቮልሷን ነው። ይሁን እንጂ ወተቱን ይዤ ስመለስ ሌሎች 2 ነጫጭ ቮልሶች በተርታ ተሰልፈው ቆመዋል። በቮልሶቹ ፊት ለፊት ለጥቂት ደቂቃ ግራ ተጋብቼ ቆምኩ። ከ3ቱ ባለ ቮልሶች መሃል ወተት ያዘዘኝን እንዴት ልለየው? ከጥቂት ደቂቃ በኋላ ግን መላ መጣልኝ። ከ3ቱ ባለ ቮልሶች መሃል ጥጃ የሚመስለውን መርጬ ሄድኩና ወተቱን አቀበልኩት። የዝንብ ሰራዊት መበርከቱን ሳይ ግንቦት መግባቱን አወቅኩ። ግንቦት የዝንብ ቀፎ፣ መስከረም የመስቀል ወፍን ሲወልድ አይቶ እርሱ ዝንብን ይፈለፍላል። አንዳንድ ባህላዊ ምግብ ቤቶች ግንቦት ሲገባ ለተመጋቢዎች ከቢላውና ከሹካ ጋር ጭራ ያድላሉ። ዝንብ እጅግ በሚበዛባቸው ሬስቶራንቶች ደንበኞች አጎበር ለብሰው ይበላሉ። እዚህ ላይ የሥነ ፍጥረት ምስጢር ብልጭ አለልኝ። ዝንብን በላቦራቶሪ ውስጥ የፈጠሩት ጭራ ነጋዴዎች ሳይሆን አይቀሩም። እየመሸ ነው። ከጎኔ አማተሩ አስተናጋጅ አባተ ቢላውና ሹካውን አስተባብሮ ፒዛው ላይ አቀርቅሯል። ፊቱ ላይ ያለውን እንዳለት የጠነከረ ተመስጦና የለበሰውን ጋውን አስተባብረ ስታየው ቀዶ ሕክምና የሚያደርግ እንጂ የሚበላ አይመስልም። መክሊት አጠገቡ ቁጭ ብላ አገጯን በእጇ አስደግፋ ትተክዛለች። ማካሮኒዋን አልነካችውም። ወሬ ለመጀመር እንደፈለገች ስለገባኝ ከሐሳቤ ላለመደናቀፍ ፊቴን አዞርኩ። ወደ አባተ ዞረችና ፍቅር ይዞ ያውቃል አለችው። አዎ አለ እንዳቀረቀረ። ምግብ የሚከለክል ፍቅር ይዞ ያውቃል? የምግቡ አይነት ይወስነዋል። እንግዲህ እነሱ እንዲህ ሲያወሩ እኔ ስለ ዝንብ ማሰቤን ቀጥያለሁ። የ3ኛ ክፍል የሳይንስና ሕይወት ማስተማሪያ መጽሐፍ ላይ የዝንብ ዕድሜ ከ2 ሳምንት እንደማይበልጥ ማንበቤ ትዝ አለኝ። ይቺም ዕድሜ ሆና ነጻነቱን እንነፍገዋለን። በበኩሌ እንኳን በወተቴ በሕይወቴ ቢገባ አልፈርድበትም። እየመሸ ስለሆነ ካፌ ውስጥ ጥቂት ተስተናጋጆች ቀርተዋል። ከፊት ለፊት በሰልፍ ከተደረደሩት አግዳሚ ወንበሮች በአንዱ ላይ ክብ ፊት ያላት የቋንቋ ተማሪ ተቀምጣ ግድግዳውን በዝምታ ትመለከታለች። በግራ ጆሮዋ ላይ የአደይ አበባ ቅርጽ ያለው ጌጥ አንጠልጥላለች። ከጌጡ ከፍ ብሎ ብዙ የዘመኑ ሴቶች እንደሚያደርጉት የአይፖድ ማዳመጫ ሰክታለች። የጆሮ ጌጡ ተመልካች መጥሪያ፣ አይፖዱ ደግሞ ማባረሪያ ነው። መክሊት እንደነገረችን ሴቶች ጆሯቸው ላይ አይፖድ የሚሰኩት
بموسيقى لمزنانات وين فاشل لمكتل سايحون يون روچن سرگو غب نگگر لمكتل هكرنو ين ناوكو سايحون اي كرم كالجيتو عطاق بستقرا عند غورم سا بما منتاتاينت بغماش كيتو تاكمتو سرق يادر غاياتال غورم ساو يتراك وتاك اني كندون بالجيتو عطاق الشانسار بومبرو مدگا فيالي عقاد موتال يكندو عقا مامت لجيتو لماكا فياللون منيو تياسا بكبتال بمنيوتنا بأونو مكاكل يالو ركت በወንበሩ መደገፊያና በልጅቱ ተከሻ መካከል ካለው ርቀት ጋር አኩል ነው። በነግራችን ላይ ጎረምሳው እንዳቅሙ ለማጌጥ ስለፈለገ በስፖርት ባልዳብረ ቀጭን ክንዱ ላይ ግማሽ ልብ ተነክሷል። ይህን የግማሽ ልብ ንቅሳ ስራ የፈታያሲ የምን ተእምርት ሲምቦል ነው ብሎ ይመራምር ይሆናል። የምንም ሲምቦል አይደለም። የንቅሳት ባለሙያው ግማሽ ልብ የነቀሰበት ምክንያት የጎረምሳው ቀጭን ክንድ ሙሉ ልብ ለመንቀስ የሚበቃ ቦታ ስለሌለው ነው አለቀ አለፈ ብሎ አንዲት ደርባባ ሴት ጻልሽ ታቅፋ ተቀምጣለች ድንገት ትልቅ ጥቷን በካናቲሯ የግርጌ ጠርዝ በኩል አውጥታ ልጇን ማጥፋት ጀመረች አምሮይ ህፃኑን ከፍሬሙ ገፍቱሮ አውጥቶ ሴትዮዋንና የተጋለጠ ጥቷን ብቻ ያሳየን ጀመር ከጥቂት ደቂቃ በኋላ ሴትዮዋ ባስተያየት ያፍራ አንገቷን ትደፋለች ብዬ ተጠብቄ ነበር ወይ ፍንክች እናትነት ለሴቶች ከመሰጣቸው መብቶች አንዱ ጡትን በአደባባይ መግለጥ ነው ይገርማል ወር ባልሙላ ጊዜ ውስጥ ዝምብን የሚያስረጅ አምላክ በዘጠኝ ወር ጊዜ ውስጥ ጡትን ከውበት ወደ መብልነት ያሸጋግራል አራተኛው ተስተናጋጅ ሳይሆን ተስፈኛ ነው በቅርቡ ካፊያችንን ማዘውተር የጀመረ የቀድሞ ሰራዊት አባል ነው በችግር ምክንያት አብዶ ጨርቁን ጥሎ አይተነዋል የሚሉ ሰዎች ገጥመውኛል ተሳስተዋል በችግር ምክንያት አንድ ልብስ ብቻ ስላለው ልብሱ ታጥቦ እስኪደርቅ ራቁቱን ዞር ዞር ሲል አይተውት ይሆናል እንጂ አላበደም አሁን ጥግ ላይ ቁጭ ብሎ መክሊቲን ባይኑ ይከታተላታል ካፌው ከመዘጋቱ በፊት ብቅ ሲል ከደንበኞቹ የተረፈውን ምግብ ተሰጣዋለች ይህን ስታደርግ ግን የመጽዋችነት ጠባይ ይታይባታል ሻለቃ ስለ ጦር ሜዳ ትንሽ አጫውተንና አራትን ትበላለህ ትሏለች የሚሰጠው ፍርፋሪ እንደ መጽዋት ሳይሆን በተራኪነቱ የሚከፈለው ደመወዝ አድርጎ እንዲቆጥረው ያመጣችው መላ ነው በበኩሌ እንዲህ አይነቱ መላ ክብርን በመርፌ እንደመውጋት ቆጥሯለሁ መላውን ለመጀመሪያ ጊዜ ያስተዋወቀን ምዑዝ ነው። በአንድ አጋጣሚ አብረን ስንንሸራሸር 4 ኪሎ መንገድ ዳር አንድ ጎልማሳ ነዳይ ቅዱስ ጊዮርጊስ ደራጎኑን ሲገድል የሚያሳይ ስዕል እግሩ ስር ዘርግቶ ምጽዋት ሲጠባበቅ ተመለከትነው። ምዑዝ አጎንብሶ ለጥቂት ደቂቃ ያህል ካተኮረበት በኋላ ለምን በቀን ስንት ብር ታገኛለህ ሲል ጠየቀው። ነዳዩ ትንሽ በተደናገረ አንደበት 10 ብር ሲል መለሰ። አንዲ ከሆነ የጊዮርጊስን ስዕል በአስር ብር ሽጥልኝ ዛሬ እንኳን ሰርቼ አገኘው ብለ ደስ ይበለ አለሙስ ነዳዩ ያልተበቀው ነገር ስለሆነበት እንቢ ለማለት አልቻለም አሁን እንግዲህ በተመሳሳይ ሚና መክሊት ሻለቃ የጦርነት ተጋድሎ አጫውተንና አራትን ትበላለህ ብላ በድጋሚ ጋበዘችው አይ አገራችን የተሸነፈችበት ጦርነት ምን ያደርግላችኋል ቢቀር ይሻላል አለ ተስፈኛው አላግደረደረችውም የራሷን ወሬ ለመጀመር ማቆብቆብ ስትጀምር የግዳጫውተን የምትሉ ከሆነ ግን የጉና ተራራን ለማስለቀቅ የተደረገውን ተጋድሎ አጫውታችኋለሁ አለ ጮክ ብሎ ወንበራችንን ስበን ከበብነው የጉና ተራራ ከባህር ጠለል በላይ 5000 ጫማ ከፍታ ያለው ተራራ ነው ሲል ጀመረ በስንት ቁጥር ጫማ ተለክቶ ነው አለና አባተ አቋረጠው አቤት አባተ ወሬ ማደናቀፍ ሲወድ ባለፈው የመክሊት ፍቅረኛ አቶያን የምኖርበት ከተማ ከበርሊን 100 ኪሎ ሜትር ይርቃል ብሎ ሲናገር አባቴ ጥልቅ አለና 100 ኪሎ ሜትር በእኛ ስንት ይሆናል ብሎ ጠየቀ በጥፊ በወለውለው ደስ ይለኝ ነበር መክሊት ግን ህፃን ልጅ እንደምታስጠና ሁሉ የነሱ 100 ኪሎ ሜትር በእኛም ያው 100 ነው አለችው የዋጋው ግሽበት ያልነካው ኪሎ ሜትሩን ብቻ ነው ማለት ነው አላት ትሪውን ይዞ እየሄደ ለማንኛውም የቀድሞ ሰራዊት አባል የሆነ ሻለቃ የተረከውን ገድል ከዚህ ቀጥሎ አቀርባለሁ በ1980 ዓ.ም ተመረተ ባህር ዳር ከተማ ሰፍሮ የነበረውን አንደኛ ሜካናይዝ ጦር እየመራ ወደ ሰሜን ጉዞ ጀመርኩ ደብረታቦር ከተማ ስንደርስ የውሃ ኮዳ ለመግዛት ጥቂት መኮንኖችን አስከትዬ ወደ ገበያ ሄድኩ ከገበያው ስወጣ ግን የሬዲዮ መገናኛ ይንከክ ሲያጣውት እግዚአብሔር ያሳያችሁ ያለ መገናኛ ሬዲዮ ጣላት የሚገኝበትን ወረዳ ማወቅ እንደማይቻል ስለተረዳው ተሸበርኩ ቢጨንቀኝ በሬዲዮ መገናኛ ፈንታ ኖርማል ሬዲዮ ገዝቼ ቢቢሲ ስከፍት ዜና አንባቢዋ የኢትዮጵያ መንግስት ተቃዋሚ ጦር ከጉና ተራራ ጀርባ መሽቋል አለች ግሪስቴሽ አልኩና ሰራዊቱን እየመራው ለም ወደ ጉና በጉዞ ላይ የሰራዊቱ ስንቅ ስላለቀ ወታደሮች የጦላጥ ጦር እንደሚያደርገው አፈርና ስኳር ቀላቅለው እንዲመገቡ አዘስኳቸው
من واقعلو سكوار نافر يكلاك كلو يتمجو وتعدروش كور بوالا شنكورا قدامة صلالة جمرو اياك زي قنا بقبان بولتين يوكن تلات توكس كفتبن يوغن طور ناية تلات طور حمسا متر بماي مولارك تلاي تكرار بوي تقاتك جمر دنگت كفيل لفتيا عندي تلات وتعدر يتكوسا شمت ايوتنا لزرقو إلاما يوست اسقبوت با إلاما يوست اقبو منتي يوان دمي مونو ساوك قن كلاشين اسقن تريت عالكوت عبقاس بي السوم سنتايو بلوچ ونا متريه سنتال انگل لانگت تکاقف ملاقس جمر وریاو تتکوسو سايفندا كقرى يمر فقاله لاي گون لگون قچ بلن وري جمر يمتريه استيت يتنفقفقا يونيفورماچنن ونفيت يادرگو يالفال انديت ودو ياني طور لتگبا چالك بيتيهكوت منتياين اندمتاوقو انسو بقوتتر سر بادرگو تاكابابي بجماري ممرنتا گلگل نبر نا بگزيو كممر دموز يلك يتاگاي دموز سلمشال تگلوز تگبالينينا አንተስ እንዴት ወደ ደርጉ ጦር ገባ ሲል ጠየቀኝ እኔ እንኳን ለዚህ አበቀኝ ችኩልነቴ ነው አንድ ቀን 4 ኪሎ መንገድ ላይ የተለጠፈ ክፍት የሥራ ማስታወቂያ አየሁ ለብሔራዊ ውትድርና ለመቀጠር የምትፈልጉ የሚለውን ለብሔራዊ ቲያትር መቀጠር የምትፈልጉ ብዬ በማንበብ ሂጄ ተመዘገብኩ ወደ ካምፖስ ደው የኢላማ ተኩስ ሲያሰለጥኝ እንኳን ለብሔራዊ ቲያትር ዘበኝነት እንጂ ለዘመቻ ነው ብዬ አላሰብኩ ነበር ብዬ ነገርኩት ወጋችንን በዚህ አይነት ቀጠል ድንገት ከጠላት የተተኮሰ ላውንቸር ሱሬን እንደወረቀት ገንጥሎ ወሰደው በሽርጡኝ ወገን ቀጠልኩ እና በማናምንበት ጦርነት ያንድናት ልጆች ተጋርለን ነበር በለኛ አልኩት ሊመልስልኝ አልቻለም አቅፎይ በእንባ ታጠበ እስኪ በቃን ካለቀስን በኋላ ልጅ ያለን የምንሰራቸውን ሽወዳዎች ትዚሉ አልኩት እንዴት ረሳችኋለሁ ብሎ ለምናፈጥ ማረብ ከኪሱ አወጣ ከወገን ጦር የተተኮሰ የ29 መርፍ ማረቡን ከጁ ነጥቆ ወሰደበት እንዴት ረሳችኋለሁ አለ ሌላ ማረብ ያወጣ እንደውም አንድ ጊዜ ኢሳ መምራችንን በመልካችን መመሳሰል ሸውጄ ፈተና ተፈትኝ ላውቃለሁ አንተ ተንኮለኛ እንደገና ተቃቅፈን በሳቅም ባታጠብን የኔንም ትዝታ አላስተውስ አስረኛ ክፍል ይያለን አንዲት በጣም የምታፈቅራት ገል ፍሬንድ አልነበረች አልኩት ጸዳለ አዎ ጸዳለ እሺ ባንተና በኔ መካከለ ያለው የመልክ ልዩነት ይምታታባት ነበር ታዲያ አንድ ቀን አንተ አክስታችንን ለመጠየቅ ናዝሬት ስትሄድ እኔ ቤት ይያሳጣጥ ማታደርኩ አይ ልጅነት ታውንጂ አልነገርኩ እንዴ አልኩ እየሳኩ ያለ ዛሬም አልሰማውት አለኝ መንትያዬ ገፍትሮ ከቅፉ ያስወጣኝ ፊቱ ደም መምሰሉን አስተዋልኩ ለማንኛውም ያ ጊዜ አልፏል አልኩት የስሜቱ መለወጥ ተመልክቼ ዝጋ ብሎ ጮህብኝና የጣለው መትረየ ሳነሳ እኔም የጣልኩትን ሽጉጥ ለቀም አደረኩ ዋናው ወደ ጦር መሄድ ነው የምትዋጋለትን ምክንያት መንገድ ላይ ታገኛለህ ይልነበር አባቴ አለና ወደ ጠላት ጦር ተቀላቀለ ወዲያው ምድር ቀውጥ ይሆነች በላውንቸር ጥይት ተመትቼ ወደኩ ከጥቂት ጊዜ በኋላ ስነቃ አካባቢው ድብልቅልቅ ብሏል ወደ ቀኝ ዞር ስል ጀግናው ጄኔራል ዑመር ገብረ ክርስቶስ በ200 የጠላት ወታደሮች ተከቧል ጠላቶቹ የከበባውን ቀለበት ያጠበቡ ሲሄዱ ከመማረክ ይልቅ ራሱን ማጥፋት መርጦ ሽጉጡን ለመጠጣት እጁን ወደ ሰገባው ሲልክ ሽጉጡን በነበረበት ቦታ አጣው ይሄኔ የከበቡትን ጠላቶቹን በትትና እየተመለከተ ከናንተ መካከል ትርፍ ሽጉጥ ያዘ ይኖራል ብሎ ጠየቃቸው ሁሉም ባሉታ ራሳቸውን ነቀነቁ ይሄኔ የዋ ኮዳ ውስጥ አንድ ጥይት ጨምሮ ባንድ ትንፋሽ ጨለጣት ከጥቂት ደቂቃዎች በኋላ ከወደቁበት ተነስቼ ያነከስኩ መራመድ ጀመርኩ ከፊት ለፊቴ የጠላት ጦርና የወገን ጦር አስከሬን እንደቅጠል ረግፏል እየተንቀለቀለ ከሚነደው ታንክ ነበልባል ላይ ሲጃራ የለኩሼ አካባቢውን ስቃይ ጓዳድነኝ የሚል ስቃይ ጥሪ ሰማሁ ድምጹን ወደ ሰማሁበት አቅጣጫ ሩጬ ስደርስ የልጅነት ጓደኛዬ ጀግናው ሻለቃ ጣሰው ታፋው ላይ በጥይት ተመቶ ቆስሎ ወድቋል ከበላዩ አንድ ግዙፍ ቀይ ቀበሮ ጭኑን በክራንቻው ነክሶ ሲዘነጥለው ተመለከትኩ ከመቅጽበት ካሊበር ሽጉጤ ላጣድርጌ በቀይ ቀበሮ ላይ ካነጣጠርኩ በኋላ ባንድ ወቅት በአዲስ ዘመን ጋዜጣ ላይ የቀይ ቀበሮዎች ቁጥር እየተመናመነ መምጣቱን የሚገልጽ ሀተታ ማንበቤት ዛለኝ ከዚያ ወደ ሻለቃ ጣሰው ቀረብ ብዬ አዝናለሁ ጓድ በአገሪቱ ያለው የቀይ ቀበሮዎች ቁጥር ከሻለቃዎች ቁጥር ጋር ሲነጻጸር በጣም አነስተኛ ነው ስለዚህ ቀይ ቀበሮን ገድዬ እናት ሀገሬ በቱሪዝም የምታገኘውን ጥቅም አልጎዳም በየካስረዳውት በኋላ ማደንዘጃ ወግቸው ጉዞዬን ቀጠልኩ እኔና አባቴ ስንስቅ መክሊት ለተራኪው ራት ለማምጣት ወደ ጓዳው ዘለቀች በዝናብና በዝንብ መካከል ያለው ልዩነት አለ ነገር አልተፈጠረም ነሆ ግንቦት በዝንብ ታጅቦ ሲወጣ ሰኔ በዝናብ ታጅቦ ገባ ክረምቱ አየሩን ብቻ ሳይሆን የሰዎችን ሙያ ቀየረ ማስቲካ ያዞሩ የነበሩ ደቂቅ ህፃናት ማስቲካውን ትተው ባንድ አዳር መኪና ጣቢውን የጉልት ሴቶች ጉልቱን ትተው መንገድ ዳር በቆሎ እየጠበሱ አዲስ አበባን ከመዲናነት ወደ ማድቤትነት አሸጋግሯት
ክረምቱ አየሩና ሙያውን ብቻ ሳይሆን ኩሳቁሱን ቀየረው። አስፋልቱን ሰው ሰራሽ ወንዝ፣ ያንበሳ አውቶቡስን የኖ መርከብ አደረገው። ክረምቱ በር ሆነ፣ መግባትና መውጣቱም ቀጠለ። አገር ውስጥ የነበሩ ሽሮና ትዝታቸውን ይዘው ወጡ። ከአገር ውጭ የነበሩ አይፖድና ያሳማ ጉንፋን ይዘው ገቡ። እኔም ማስተናገዴን ቀጥያለሁ። አቤት ስንት አይነት ተስተናጋጅ አለ። የተቀባችው ፓውደር እጅግ ከመብዛቱ የተነሳ ፓውደር ላይ በግንባሯ የወደቀች የምትመስል ሴትዮ እንደ ስድስተኛ ጣት ከመዳፏ የማይለየውን ሲጃራዋን ስባ በጭሱ ተጉመጥምጣ ጠራች። አጠገቧ ደርሼ ስቆም ፈገግ በል እንጂ የምን መኮሳተር ነው ከፍትፍቱ ፊቱ እንዲሉ አበው፣ ፈገግ በልና ትኩስ ቡና አምጣልኝ፣ የቡና ስባቱ መፋጀቱ እንዲሉ አበው፣ ደግሞ አደራን ስኒው ንጹህ ይሁን፣ ሲያዩት ያላማረ ሲበሉት ያቅራል እንዲሉ አበው በማለት የትዕዛዝና የተረት እሩም ታወረደችብኝ። ሴትዮ ሱስሽ የቡና ነው ወይስ ያበው? ለምን ቡናውን አበው አይታዘዙሽም ብዬ ላስቅባት ካሰብኩ በኋላ ከሰው ጋር ሲኖሩ ሞኙ ነው፣ አያን ሲጭኑ ሶስቱ ነው እንዲሉ አበው በዝምታ ስራዬን ቀጠልኩ። በነገራችን ላይ አባባሉን ሁሉ አበው ብቻ ለምን ይሉታል? ሌላውም እኮ ሊል ይችላል። ለምሳሌ ሁለት ያባረረ አንድ አይዝም እንዲሉ ፌዴራል ፖሊሶች፣ ሊነጋጋ ሲል ይጨልማል እንዲሉ የመብራት ተረኞች፣ ልጅና ወረቀት ያስያዙትን አይለቅም እንዲሉ መሰረተ ትምህርት የተማሩ እናቶች፣ ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉ የአትሌቲክስ አሰልጣኞች፣ የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ የናይል ተፋሰስ ሀገሮች፣ ሳታማኝ ብላኝ እንዲሉ ለምክንያት ግድ የሌላቸው ምግቦች፣ የባሳል አገርህን አትልቀቅ እንዲሉ ወደ ሶማሌ የተሰደዱ የአገራችን ሰዎች፣ ህልም ተፈርቶ ሳይተኛ አይታደርም እንዲሉ የአልቤርጎ አከራዮች። ለማንኛውም ወደ ካፌው ልመለስ። ከተስተናጋጆች ጋር ሰርጋ የገባች የአምስት ዓመቷ ቆሎ ሻጭ እንቅቧን ትከሻዋ ላይ አድርጋ በኋላ የበኩል ውልብ ስትል በቆሎ ኤክስፓየር ዴት የለውም እንዴ? ከአምስት ዓመት በፊት እናት ሲዛውት ዞር ነበር የሚል ጨካይ ድምፅ ሰማውና ዞርኩ። የቀድሞ የጥራት ደረጃ ተቆጣጣሪ ከአስተናጋጆች መሃል ተቀምጦ ተመለከትኩት። መክሊት አጠገቡ ደርሳ ምን ላምጣልህ ብላ ስትጠይቀው ለዋጅ በሚበቃ ድምፅ በርዶኛል፣ ነጣ ያለ ጋቢ ልታመጭልኝ ትችያለሽ አለና ግራ ቀኙን ቃኘ። ከስልጣኑ ከወረደ ወዲህ ማንም ስቆለት አያውቅም። የዛሬን አያድርገውና ያኔ በባለስልጣንነቱ ዘመን የሚደረግለት አቀባበል መሰል የለውም ነበር። መክሊት አዲስ ተስተናጋጅ ሲገባ ጠረጴዛውን ትወለውላለች። ባለስልጣኑ ሲመጣ ግን ጠረጴዛውን ትለውጥለታለች። በየምግብ ቤቱ በር ላይ የሚለጠፈው ታሽጓል የሚለው አሳዛኝ ድርሰት ደራሲ ይህ ሰው ነበር። ያኔ በየማለዳው ወደ አንዱ ዳቦ ቤት ብቅ ይልና በቅርብ ያገኘውን ሙልሙል እንደ ብይ እያጦዘ ይህ ዳቦ ያለመጠን አንሷል፣ ህዝቡን ለማስራብ ነው? ይህ ዳቦ አለመጠን ተልቋል፣ የሰፊውን ህዝብ ወድ ለመንፋት ነው? መልስልኛ ይልና በባለቤቱ ላይ ይደነፋል። ከዚያም ቀዝቀዝ ባለ ድምፅ ለማንኛውም በዚህ መደዳ ያሉ ዳቦዎች መጠናቸው አጠራጣሪ ስለሆነ በኤግዚቢት መልክ እኛ ዘንድ ይቆያሉ ይልና በቅርጫት ሞልቶ መኪናው ላይ ያስጭናቸዋል። በማግስቱ ቅርጫቱ ብቻውን ይመለሳል። ይህ ሰውዬ የተባረረበት ምክንያት እንደሚከተለው ነው። በስልጣን ላይ ያለው ሁለት ጎረምሳ ልጆቹን በስሩ ይሾማቸዋል። የመስሪያ ቤቱ ገምጋሚ ኮሚቴ ለምን እንደዚያ እንዳደረገ ሲጠይቀው አንደኛው ልጄ በየምግብ ቤቱ እየዞረ የምግቡን ጣዕምና ጤንነት የሚያረጋግጥ ቀማሽ ነው፣ ሁለተኛው ደግሞ ቀማሹ የተመረዘ ምግብ በልቶ ሲወድቅ አዝሎ ሆስፒታል የሚያደርስ ነው ብሎ መለሰ። በሁለተኛው መስመር በሚገኘው ወንበር ላይ አንድ መነጽራም ወጣት ጸጉሩን እንደ ነጠላ እየቋጨ ከፊት ለፊቱ ከተቀመጠው ጀርመናዊ ጋር ያወራል። ወጣቱ የተለያዩ አዲስ ሳይንሳዊ የፈጠራ ግኝቶችን ለዓለም ለማበርከት እንዳቀደና እቅዱን ለማሳካት የገንዘብ ድጋፍ እንደሚያስፈልገው ለጀርመኑ እየገለጸለት ነበር። በአጠገቡ ትሪ ይዤ ሳልፍ አም ብሪሊያንት በት ፑር ኢንቨንተር ሲል ሰማሁት። ስመለስ በሚኖርበት ደሳሳ ጎጆ ውስጥ ያሉትን እቃዎች ሲዘረዝር አገኘሁት። አይቭ ጋት ኦንሊ ኤ ላብራቶሪ ኤ ስሞል ቤድ ኤንድ ኤ ቼር እያለ ሲናዘዝ ዋት አባውት ኤ ቴብል አለው ጀርመኑ። ዌል ሃቭ ኤ ፐሪዮዲክ ቴብል ሰር ሮዝ በተባለ መጽሔት ፓተንት በሚል አምድ ስር የዚህን መነጽራም ወጣት ታሪክ ታትሞ እንዳነበብኩ ትዝ አለኝ። ይህ ወጣት መንፈሳዊ መዝሙር ብቻ የሚጫወት ቴፕ ሪከርደር ከመፈልሰፉም በላይ በጄኔሬተሮች ላይ የሚገጠም ድምፅ ማፈኛ ሳይለንሰር ለመፈልሰፍ ተሰናድቷል። አገራችን በሳይንስና ቴክኖሎጂ ገና ወጣኔ ናት። ይህን ለማስረዳት አንድ ምሳሌ ልጥቀስ። ከጥቂት ቀናት በፊት ሬዲዮ ሳዳምጥ በእንግድነት የቀረበ የላውንደሪ ባለቤት
በመብራት ኃይል ጥረት ምክንያት በቅርቡ በጻይ ቴክኖሎጂ በመታገዝ ስራችንን ቀጥላለን ሲል ተናገረ። ጋዜጠኛው በጻይ ቴክኖሎጂ በመታገዝ የምትሰሩት እንዴት ነው ብሎ ቢጠይቀው ልብሱን አጥበን ጻይ ላይ እናሰጣለን ማለት ነው ብሎ መለሰ። ሳይንስና ቴክኖሎጂ እንደ ቀንዳም ፈረስ ተረት በሆነበት ሀገር ይህ መነጽራም ወጣት ሊታገዝ ይገባው ነበር፣ ግን ከወሬ በስተቀር ማንንም ሊተባበረው አልፈቀደም። ለምሳሌ አባተ የነገረኝ ወሬ እንዲህ ይላል። መነጽራም ወጣት አገር ቤት ያለ በመጸዳጃ ሳህኖች ላይ የሚገጠም ኮምፒውተር ፈልስፎ ነበር። ኮምፒውተሩ በሚሞከርበት ቀን የውጭና የሀገር ውስጥ የሳይንስና ቴክኖሎጂ ባለሙያዎች በተገኙበት ወጣቱ መጸዳጃ ሳህኑ ላይ ተቀምጦ ከተጸዳዳ በኋላ ዲሌት የሚለውን ክሊክ ሲያደርግ መጸዳጃ ሳህኑ ላይ የነበረው ፍግ እልም ብሎ ጠፋ። ወዲያው ፐርፊውም የሚለው ላይ ክሊክ ሲያደርግ መጸዳጃ ክፍሉ በከርቤና በሉባንጃ ማዓዛ ተሞላ። በቦታው የነበሩት አዛቢዎች ክርምባቸውን አውልቀው ክፍሉን በጭብጨባ አናጉት። በጭብጨባው የተደናገረው ወጣት ሳይንቲስት በስተት አንዶ የሚለውን ክሊክ ሲያደርግ ያለፈው ትውልድ የተጸዳዳው ሳይቀር ወጥቶ አካባቢውን አጥለቀለቀው። በዚህ የተነሳ መነጽራም ወጣት አካባቢውን በመበከል ተከሶ የሁለት ዓመት እስራት ተፈርዶበት ለአራት ዓመት ታሰረ። ሁለት ዓመት ተፈርዶበት እንዴት አራት ዓመት ይታሰራል ብዬ ጠይቄው ነበር። ታሪኩን የነገረኝን አባት የሰጠኝ መልስ የሚከተለው ነው። መነጽራም ወጣት ይኖርባት በነበረችው ክልል ውስጥ የእትት ብሔርና የእግግ ብሔር ተዳብለው ይኖራሉ። የፌዴራሊዝም ስርዓት በሰጣቸው መብት መሰረት የራሳቸውን ፍርድ ቤትና ወህኒ ቤት አቋቁመው ነበር። የእትት ብሔር ፍርድ ቤት መነጽራሙን ወጣት ሁለት ዓመት ሲፈርድበት፣ የእግግ ብሔር ፍርድ ቤት ከተጎራባቹ ብሔር ጋር ያለውን እኩልነት ለማስመስከር ወጣቱን አስመጥቶ ሌላ ሁለት ዓመት ፈረደበት። መነጽራሙ ወጣት አንድ ቀን ካፌው ውስጥ ሞተ። በሞቱ ዋዜማ ሞቱን የሚተነብይ ህልም አይቼ ስለነበር ከስራ ቀረው። ህልሙ እንዲህ ነው። የጥራት ደረጃ ተቆጣጣሪ የነበረው ሰውዬ በካፌያችን በር ላይ ቆሞ የተስተናጋጆችን ልብስ እያየ ያስገባል። ብዙ ተስተናጋጆች ልብሳቸውን እንደ መታወቂያ እያሳዩ ይገባሉ። ድንገት መነጽራም ወጣት ሰልባጅ ካፖርት ለብሶ ይመጣል። የጥራት ደረጃ ተቆጣጣሪው ሰልባጅ ለብሰ ወደዚህ መግባት አትችልም ብሎ ይከለክሏል። ወጣቱ ግን አሻፈረኝ ብሎ በመታገል የጥራት ደረጃ ተቆጣጣሪውን ከካፌው መዝጊያ ጋር ደርቦ ይዞት ወደ ውስጥ ይገባል። ከህልሜ ስነቃ ሰልባጅ የሞት ልብስ ስለሆነ ወጣቱ እንደሚሞት ተገነዘብኩ። እኔም በሞቱ ላለመግባት፣ ገዳዩ ላለመሆን ወደ ካፌው ሳልሄድ ቀረው። በሁለተኛው ቀን ወደ ካፌው ስመለስ አስተናጋጁ አባተ በነፍሰ ገዳይነት ተጠርጥሮ ወደ ፖሊስ ጣቢያ መሄዱን ሰማው። ምን ደረሰበት? ከመርማሪው ፖሊስ ጋር ያደረገውን ምልልስ እንደሚከተለው አቀርባለሁ። አባተ በወረዳ ምንትስ ፖሊስ ጣቢያ ከመርማሪው ፊት ለፊት ቁጭ ብሏል። መርማሪው ከፊቱ ያለውን መዝገብ ሲያገላብጥ ከቆየ በኋላ አቶ አባተ ቤተሰብ አለ ብሎ ጠየቀ። አለኝ ማስረጃ ካስፈለገ አለና አባተ ከኪሱ ውስጥ አሮጌ አልበም አውጥቶ የመጀመሪያውን ገጽ ገልጦ ከግራ ወደ ቀኝ እቺ ሚስቴ ናት፣ ይሄ ልጄ ነው፣ ይሄ ደግሞ አባቴ ነው፣ ይሄ ባዶ ቦታ ነው እያለ ሊቀጥል ሲል ፖሊሱ ልጁ ቁጭ አባትን ይመስላል ብሎ አቋረጠው። ቢመስልም አይገርመኝም፣ እኔ ለስራ ወጣ ስል ጠብቆ አባቴ እኛ ቤት ይመጣ እንደነበር ደርሼበታለሁ። አስተናጋጅ ከመሆኑ በፊት ምን ትሰራ ነበር? ከብት አድልቤ ሸጥ ነበር። ጌታዬ እንደሚያውቁት በሀገራችን የክርስቲያንና የሙስሊም ስጋ ቤት ብሎ መለየት የተለመደ ነው። እኔም ልዩነቱን ለምን ከበሬው አንጀምርም በማለት የክርስቲያንና የሙስሊም በሬ ሸጥ ነበር። የክርስቲያንና የሙስሊም በሬ ልዩነቱ ምንድን ነው? የክርስቲያኑ በሬ ቆዳው ላይ መስቀል ይነቀሳል። ጌታዬ ከከብት አድላሚነት ወደ አስተናጋጅነት ያደረከው ሽግግር እንዴት ነው? ትንሽ አልተራራቀም? አለ ፖሊሱ ፈገግ ብሎ። እንደኔ አልተራራቀም። ያው ከከብት አድላቢነት ወደ ሰው አድላቢነት ነው የተሸጋገርኩት። ከዚህ ማኮብኮቢያ በኋላ ፖሊሱ በቀጥታ ወደ ምርመራው ገባ። ከሟቹ ጋር የነበራችሁ ግንኙነትን ብትገልጽልኝ። ሟቹ በህይወት በነበረበት ጊዜ የነበረን ግንኙነት የአስተናጋጅና የተስተናጋጅ ነው። ሟቹ በሞተበት ቀን የነበረውን ሁኔታ ትገልጽልኛለህ? ወደ ካፌያችን መጥቶ ውሃ አዘዘ፣ አቀረብኩለት። በአጠገቡ ተቀምጠው ሻይ ሲጠጡ የነበሩ ሰዎች እንደነገሩኝ ወዲያው ከኪሱ ብዙ ክኒኖች አውጥቶ ባቀረብኩለት ውሃ እያወራረደ ዋጣቸው። አየቀን ጎደሎ ምን ነው ውሃውንም እንደ ክኒኑ ከቤቱ ይዞት በመጣ። በጊዜው በሟች ፊት ላይ የተስፋ መቁረጥ ስሜት አንብበሃል? ንባብ ላይ ያኔ ያልነኝ ጌታዬ። አልገባም። ስትመለከተው ተስፋ ቆርጧል ብለህ ገምተ ነበር? መቼስ በርገር በሚቀረጠፍበት ኮካከላ እንደ ውሃ በሚፈስበት ካፌ ውስጥ አንድ ሰው የቧንቧ ብቻ ካዘዘ ተስፋ ቢቆርጥ ነው።
ግና መልሶ ጁን ቦርሳው ሲከትሳይ የመሳቃል ያወጣ ነው ብዬ ተዘናግ። ከዚያ ልቤን ሲወልቆ ለነበረ ተስተናጋጅ ስቴክን ያድርሽ ስመለስ ያወጣት ወንበሩ ላይ ዘፍ ብሎ ተኝቷል። አይ ምስኪን ይሄኔ ሮንዳ አድሮ ይሆናል ብዬ ቸላልኩት። የመጀመሪያ አርዳታ አላደረክለትም? አድርግለታለሁ ተኝቷል ብዬ ስላሰብኩ ዘፈኑን ቀነስኩለት። በተጨማሪ ማንገቱን ወደ ወንበር መደገፊያው አቃናውት። በኔ ቤት በስነ ስርዓት ማስተኛት ነበር። ለካ ጅሬ በስነ ስርዓት እየሞተ ኖሯል። ሟች ከመሞቱ በፊት የተናገረው ነገር አለ? ሰው ሲኖር መናገሩ መች ይቀራል? አባባል ያልገባም። ከመሞቱ ጥቂት ደቂቃዎች በፊት የተናገረው ነገር አለ ወይ? የለም። ባይሆን ከጎኑ የተቀመጠ ተስተናጋጅ ተናግሯል። ፖሊሱ በረጅሙ ተንፍሶ ወደ ወንበሩ መደገፊያ ተንጋሉ ሲያስብ ከቆየ በኋላ አቶ አባተ፣ ለማንኛውም ዋች ለነገይቱ ኢትዮጵያ ብዙ ምርምሮችን ያበረክታል ተብሎ የታሰበ ወጣት ነበር። ምን ያደርጋል? ብዙ የእንቅልፍ ክኒኖችን በመውሰድ ራሱን አጥፍቷል ብሎ በረጅሙ ተነፈሰ። አባታ አንገቱን ደፍቶ ትንሽ ካሰበ በኋላ ከእናንተ ባላውቅም ብሎ ጀመረ። ሟች ዋጠው የእንቅልፍ ክኒን ከሆነ ጊዜው ይርዘም እንጂ መንቃቱ አይቀርም። ቁርጡ እስኪታወቅ ድረስ መንግስት አስከሬኑን መቅበር ትቶ በወዶ ገባ ዘበኛ ቢያስጠብቀው ይበጃል ባይ ነኝ። መርማሪው ፖሊስ አባተን በንቀት ለጥቂት ደቂቃ ካተኮረበት በኋላ መሄድ እንደሚችል ገለጸለት። አባተ መሄድ ሲገባው አላስፈላጊ ጥያቄ አመጣ። ጌታዬ፣ ለመሆኑ በምን አበሳዬ ነው ፖሊሶች ቤቴን እንዲፈትሹ የተደረገው? ቤት በመፈተሹ የተጎዳው ነገር አለ? አለ ፖሊሱ። ለመጎዳትስ አልተጎዳውም። እንዲያው ፖሊሶቹ ቤቴን በጣም ከመፈተሻቸው የተነሳ ለ10 ዓመት ያህል ፈልጌ ያጣሁትን የልደት ካርዴን አገኙልኝ። ብቻ ከህግ አንጻር ፍተሻው አግባብነት አለው ወይ ለማለት ነው። አቶ አባተ፣ አለ ፖሊሱ፣ ሟች ራሱን ሲያጠፋ መተባበር ወንጀል መሆኑን አታውቅም? እንዴት አድርጌ ነው የተባበርኩት? አባተ ጮኸ። ውሃ ጠይቅኝ፣ ውሃ መጣውለት። መቼም ገመድ በትሬ አላቀረብኩለትም። ሰው ለመሞት ከተዘጋጀ የሚተባበረው ቀኑ ነው። አዩ ጌታዬ፣ መቼም በዚህ ዘመን ራስን ለመግደል የሚያበቃ ብዙ ነገር አለ። በዘመድ ተስፋ ያጣ ሰው በገመድ ተስፋ ቢያደርግ አይገርመኝም። ያም ሆኖ እንዲህ አይነቱ ሰው ሲገጥመኝ ልቡ እስኪጠፋ መክረዋለሁ። አንድ ባልንጀራዬ ባለፈው ራሱን ለመግደል የባቡር ሀዲዱ ላይ በጀርባው ተኛ። የምድር ባቡር ብልሽት ስለገጠመው ስራ ካቋረጠ ዘመን የለውም። እዚህ ላይ መተኛት ምንም አይጠቅምህም፣ ተነስ ብዬ ብመክረው እምቢ፣ ባቡሩ እስኪጠገን ድረስም ቢሆን እጠብቃለሁ ብሎ ድርቅ አለ። ደካ ቀኑ ደርሶ ኑሯል። አመሻሽ ላይ ከወፍጮ ቤት የሚመለሱ አህዮች ሀዲዱን ሲያቋርጡ ረግጠው ገደሉት። ለወሬ የቸገረ ነገር። መርማሪው ፖሊስ ከአባተ ጋር የነበረው ቆይታ መጠናቀቁን ለማሳየት ሰዓቱን ደጋግሞ ከተመለከተ በኋላ መሄድ ትችላለህ ብሎ አክቶ መተመ። አባተ ጥሩ ብሎ ከወንበሩ በከፊል ከተነሳ በኋላ ተመልሶ በመቀመጥ አንድ ነገር ብቻ ልበል። እሱም ምንድን ነው? አዎ፣ ፖሊስ ጣቢያ አንዴ ከመጡ አይቀር እግረ መንገዴን የምጠቁመው ነገር አለኝ። ምንድን ነው? አለ መርማሪው ጣራ ጣራውን እያየ። ምንድን ነው ላሉት ጌታዬ፣ ነገሩ ወዲህ ነው። ከጥቂት ቀኖች በፊት አጥቤ ያሰጠው ሱሪ ባልታወቁ ሰዎች ተዘርፏል። የክፍለ ከተማው ፖሊስ ከህብረተሰቡ ጋር በመተባበር ሱሪዬን ቢያስመልስልኝ ደስ ይለኛል ጌታዬ። ፖሊሱ በጣም ስለተናደደ ለጊዜው ቃል ተሳነው። ወዲያው ግን ለዘበት እንደተዘጋጀ ሰው እስክሪብቶውን ካቀባበለ በኋላ የወገብ ቁጥሩ ልትነግረኝ ትችላለህ? አለው። 12 ጌታዬ። አላባት ገንባሌ ነው ወይስ ሱሪ? እኔ እንግዲህ ሱሪ ነው እያለሁ ጌታዬ። የየት ሀገር ሱሪ ነው? የቻይና። የቀለሙ አይነት ከመታጠቡ በፊት ነው ወይስ ከታጠበ በኋላ ጌታዬ? በጠፋበት ጊዜ የነበረውን ቀለም ነው የጠየቅኩ። አረንጓዴ። ጥሩ፣ አለ መርማሪው። ሱሪን ሌባ ሊሰርቀው ይችላል። 12 ቁጥር የቻይና ሱሪ ለሌባው ያን ያህል ይጠቅመዋል ብዬ አላስብም። ለነገሩ ይጠቅመዋል፣ ቢያንስ ኩባያ ሊለውጥበት ይችላል። በሌላ በኩል ጥጃ በልቶት ሊሆን ይችላል የሚል ጥርጣሬም አለኝ። አየህ፣ የአዲስ አበባ ጥጃ ሳር ቢያጣ የሳር ፍራሽ ይበላል፣ የሳር ፍራሽ ቢያጣ አረንጓዴ ሱሪ ይበላል። ያም ሆነ ፖሊስ አስፈላጊውን ክትትል ስለሚያካሄድ አንተ ስራህን እየሰራ ውጤቱን ተጠባበቅ። ጌታዬ፣ ቀጠለ አባተ፣ ያለፈው አንድ ያልፏል። መቼም መጪውን ሳስብ ግን ይጨንቀኛል በጣም። አሁን የለበስኩት ሱሪ የመጨረሻው ስለሆነ ይህ ከተሰረቀ ነገ ቢሮዎት የምመጣው ጋቢ አገልድሜ ነው። ምን ለማለት ፈልጌ ነው? ከእንግዲህ በልብስ ማስጫው አካባቢ ጥበቃው ቢጠናከር አይበቃም? ፖሊሱ አንባረቀ። ትንሽ አታስብም? የአንተ ሱሪ አስተማማኝ ጥበቃ እንዲደረግለት ከፈለግ ለምን ቤተ መንግስት አጥር ላይ አታሰጠውም? አሁን ከዚህ አትነሳም? አባተ ከመርማሪው ክፍል ወጥቶ የሮጠ የቤቱ ግድግዳ ቆመው።
ዛሬ መክሊት ወደ ቤቶቨን ካፌ ይብቃላልችም አቶያን ፌስታል ሙሉ ስጦታ ይዞ መጥቶ ይጠብቃታል እየጠበቀ ስልክ ደጋግሞ ቢሞክርም ስልኩ አይመልስም ወይም ተዘግቷል ግን እሱ ተስፋ ሳይቆርጥ ተግቶ መጠበቁን ቀጠለ ጥቂት ወዲያው ዲብዬ ፋታ ግንጭ አጠገቡ ሱቆም በላሊበላ ስላደረገው የማይረሳ ጉብኝት ይተርክልኝ ጀመር በትረካው መካከል የሴት ጫማ ቋቋታ ከበስተጀርባው ሲሰማ ትረካውን አቋርጦ ይዞርና ይመለከታል ያ ቋቋታ ከመክሊት ጫማ የመነጨ አለመሆኑን ሲያውቅ እንደገና ፊቱን መልሶ ምን ላይ ነበርኩ ብሎ የጠፉ ቃሎቹን ይፈልጋል ትረካውን ሲጀምር የላሊበላን ህንጻዎች በማድነቅ ነበር ሰዓቱ የገፋ ሲሄድ መክሊት እንደማትመጣ ቁርጡን ሲያውቅ በላሊበላ ህንጻዎች ዙሪያ ሰፍረው ቱሪስት ስለሚያስቸግሩ ለማኞች አንስቶ ያማረር ጀመረ ከስራ ሰዓት በኋላ መክሊትን ፍለጋ ቤቷ ሄድኩ ስገባ አልጋው ላይ ተንበልብላ ጉንጯን በእጆቿ አስደግፋ በመስኮት በኩል ውጪ ውጪ ስታይ ነበር ምን ነው አልኳት ከጥቂት መፋጠጥ በኋላ ምን ነው አለችኝ ዞራ ሳታይኝ ከመስራ ቤት ለምን ቀረሽ የሰውየውን ስልክ የማታነሺው በምን ምክንያት ነው በረጅሙ ተንፍሳ ትላንት ከኤክስ ቦይፍሬንዴ ከሳሚ ጋር እንደተቀጣጠር ነግሬ የለ ራሴን ባውንታ ነቀነኩ ምን ተፈጠረ መክሊት ተንኮለኛ ፈገግታ አሳይታኝ ፊቷን በትራሷ ውስጥ ሸሸገች የሆነው ሁሉ ገባኝ እንዴት እንዲህ ልታደርግ ቻልሽ ልክ አይደለሽም ተንደቀደቅኩ ነገሩ እንዴት ተጀምሮ እንዴት እንደተፈጸመ ሳስበው ህልም ይመስለኛል ብላ ጀመረች ቀጥላ እንደነገረችኝ ከሆነ ከሳሚ ጋር ተቀጣጥረው ከተገናኙ በኋላ ብዙ አንጀት የሚበሉ ነገሮች ነግሯታል ፍቅርሽን ገፍቼ ከሄድኩ በኋላ አልቀናኝ ብሎ ሁለት ጃራ ከታትሏ ጨሰባት ከሷ ጋር ከተለያዩ በኋላ ስራ ስላጣ በታክሲ ረዳትነት ለመስራት ሞከረ በአንድ ወቅት የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የነበረው ጣት አሁን የታክሲ ረዳት መሆን ስለከበደው የኑሮ ግዴታና ክብሩን ለማስታረቅ የሆነ ነገር ማድረግ ነበረበት ከዚህ በፊት ወያላዎች እንዳደረጉት ስታዲየም ሜክሲኮ ብሎ ከመጣራት የቦታ ዝርዝሮችን በካሴት አስቀርጾ በቴፕ ማጫወት እንደሚሻል ሹፌሩን ለማሳመን ሞከረ ወያላ የሚለው መጠሪያ የሚኒባስ ዲጄ በሚል እንዲተካ ሐሳብ አቀረበ የሚኒባሱ ባለቤት በግርምት ሲሰሙት ከቆዩ በኋላ እናስብበትና እንጠራለን ብሎ አሰናበቱት እስካሁን አልጠሩትም ችግር ሲጠናበት አገሪቱን ጥሎ ወደ አሜሪካ ለመሄድ መጣር ጀመረ ነገር ግን በምን መንገድ ይሄድ አስቦ ዘዴ መጣለት አንድ አሜሪካዊ አግኝቶ ሊደበድብ አሰበ እንደሱ ሐሳብ ከሆነ አሜሪካ በዜጋዋ ላይ በሚደርሰው ጥቃት ትናደድና ወንጀለኛውን አሳልፈሽ ስጪኝ በማለት ኢትዮጵያን ጠይቃለች በዚህ መሰረት ሳሚ ወደ አሜሪካ ይላክና ፍርድ ቤት ቀርቦ ይፈረድበታል ከዚያ እጅግ ምቹና ጽዱ በሆነው ወህኒ ቤት ጥቂት ወራት ታስሮ ይለቀቅና እዚያው አሜሪካ ዘና ብሎ መኖሩን ይቀጥላል ነገሩን ሲሞክረው ግን እንዳሰበው አልሆነም አሜሪካ ኤምባሲ አካባቢ ያገኘውን ደከም ያለ አርመን በስተት ደብድቦ ሲሮጥ ፌዴራል ፖሊሶች በቁጥጥር ስር ከዋሉት በኋላ ሸዋሮቢት ወስደው ገርፈው ለቀቁት ለመክሊት ይህም በነገራት ጊዜ አለቀሰች እርሱ ግን በዚህ ተበረታቶ እጅግ ስሜታዊ በሆነ ድምፅ መክሊትዬ ጀርባዬ ላይ የተጋደመውን ሰንበር ስታዩማ እድሜ ልክሽን ታነብልኛለሽ ብሎ ከኪሱ ውስጥ ቆራጣ ሶፍት ወረቀት አውጥቶ ደረቅ አይኑን አበሰ አስከትሎም በጄኔሬተር ድምፅ ከተናፈጠ በኋላ የለም ሹራቤን አውልቂ ካላሳየዎች በስተቀር አታምኝኝም ብሎ በአቅራቢያው ወደሚገኝ አልቤርጎ ይዞ አትገባ ከዚያ ሹራቡን አወለቀ ቀጥሎ ቀበቶውን ማላላስ ሲጀምር የምታሳየኝ ጀርባህን አይደለም እንዴ ብላ ጮኸችበት ታፋዬ ላይም ረግጠውኛል እግረ መንገዴ ላሳይሽ ብዬ ነው ብሎ ሱሪውን አወለቀ እርቃኑን ቁሞ ሳየው ትላለች መክሊት ትረካዋን ስታጠናቅቅ በቃ ምን ልበልህ የድሮው ነገር በሙሉ ተቀሰቀሰብኝ ከጥቂት ደቂቃ በኋላ ራሳችንን አንሶላ ውስጥ ተቃቅፈን አገኘ ነው በእርግጥ ሰውነቱ ላይ የግርፊያ ምልክት ነበረበት አልኳት አንተ ደግሞ እንዴት ያለ ጥያቄ ነው የምትጠይቀኝ በዚያ ሰዓት ይህን እንዴት ላይ ይችላሉ ታዲያውን የጀርመኑ ነገር እንዴት ልታደርጊ ነው እንጃ በጣም የሚያስጨንቀ ነገር ነው እሱን እያሰብኩ እያለ ነበር የመጣሁ ከጥቂት ዝምታ በኋላ ተነስታ መለባበስ ጀመረች ምን ይሻላል ትላለህ አለችኝ ድንገት የከበደ ሚካኤልን ያላለቀ ግጥም አስታወስኩ የሰው ልጅ እድል ነው ወደ ኃጢአት መግባት ከኃጢአትም መውጣት ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት ትልቁ ኩነኔ የዚህ ስንኝ መርፊያ ቃሎች ጠፍተዋል በነገራችን ላይ አንጋፋው ደራሲና ባለቅኔ የከበደ ሚካኤል ነፍሳቸውን ይማርና በመጨረሻ ዘመናቸው ወደ ካፌያችን ይመጡ ነበር ገና እንዳየኋቸው ለመክሊት እንዲህ አልኳት እኒህ ሰውዬ ታላቅ ሰው ስለሆነ የሚናገሩትን መዝግቢ የሚጥሉትንም ሰብስቢ
እርሷ ግን አላመነችኝ። አጭር ሰው ታላቅ ይሆናል ብላ ለመቀበል ከበዳት። ያልኩት አልቀረም። ከበደ ሚካኤል ከሞቱ በኋላ የብሪቲሽ ሙዚየም በተወካዩ በኩል ከባለቅኔው ጋር የተነካኩ ዕቃዎችን እያፈላለገ በውድ ዋጋ መግዛት ጀመረ። እኔም በዚያን ሰሞን የሁለት ወር ውዝፍ ኪራይ ስለነበረብኝ አንድ አፈሰፊ ብርጭቆ ወስጄ ባለቅኔው እኛ ካፌ በሚመጡበት ጊዜ ሻይ የሚጠጡት በዚህ ብርጭቆ ነበር በማለት እንዲገዙኝ ጠየቅኳቸው። የብሪቲሽ ሙዚየም ተወካይም ብርጭቆውን ከመግዛታችን በፊት ከባለቅኔው ጋር ግንኙነት እንዳለውና እንደሌለው ለማረጋገጥ እንመርምረው ብሎ ብርጭቆውን ወደ ላቦራቶሪ አስገባው። የላቦራቶሪውን ውጤት በተስፋ ተሞልቼ መጠባበቅ ጀመርኩ። ሺህ ብርጭቆ ሲያመላልሱ ከመኖር አንድ የረባ ብርጭቆ ሽጦ መገላገል ይሻላል አልኩ በልቤ። ከጥቂት ምርመራ በኋላ የሙዚየሙ ተወካይ የላቦራቶሪ ውጤቱ በብርጭቆው ጠርዝ ላይ የታላቁን ሰው የከንፈር አሻራ አያሳይም፣ ስለዚህ ልንገዛ አንችልም ብሎ አረዳኝ። ላሳምናቸው ሞከርኩ። የታላቁ ሰው የከንፈር አሻራ በብርጭቆ ላይ ያልታየበት ምክንያት ሰውየው በስትሮ ስለሚጠጡ ነው ብዬ ለመከራከር ሞከርኩ። በዘበኛ አባረሩኝ። ትዝ ይለኛል፣ ለመጀመሪያ ጊዜ አንጋፋው ደራሲ የካፌያችንን ወለል ሲረግጡ ተስተናጋጆች አይናቸውን ማመን አቅቷቸው በአቅራቢያቸው ያገኙትን ወረቀትና ወረቀት ነክ ነገር በሙሉ በመያዝ ሊያስፈርሟቸው ተሽቀዳደሙ። ታላቁ ሰውም ለጊዜው አድናቂዎቻቸውን በጥንቃቄ ለመያዝ ጣሩ። ብዕራቸውን በቄንጥ ከደረት ኪሳቸው ላይ ላጥ ያደርጉና ፊርማ ጠያቂውንና ፊርማ መቀበያ ደብተሩን በፈገግታ አፈራርቀው ከተመለከቱ በኋላ በሰዓሊ የእጅ ጥራት ፊርማቸውን ያሰፍራሉ። እንዲያውም አልፎ አልፎ ከፊርማቸው አጠገብ ሕዝባችሁን እንድታገለግሉ አደራላለሁ የሚል ምራቂ ማሳሰቢያ ጣል ያደርጉ ነበር። ቀስ በቀስ የአስፈራሚዎች ቁጥር እየጨመረ ሲሄድ ግን ያንጋፋው ደራሲ ትዕግሥትና ብዕር እያለቀ ሲሄድ ይታይ ነበር። አሁን ከፊት ለፊታቸው የተገተረውን ፊርማ ጠያቂ ቀና ብለው ለማየት ሳይቸገሩ ደብተሩን ከመመንጨቅ በማይተናነስ አሳሳብ ስበው ከበደ የሚል የሚነበብ ሳይሆን የሚገመት ፊርማ ያስቀምጡ ነበር። አንድ ቀን እንዲያውም ምርር ብለው በገዛ ፊርማዬ አካኪ አካኪ ቢች አደረጋችሁኝ ብለው አካኪ ዘራፍ አሉ። ከጊዜ በኋላ ሙዝን ጠይቄ እንደተረዳሁት አካኪ አካኪቪች በሩሲያ ልቦለድ ውስጥ የሚገኝ ጽሑፍ በመገልበጥ የሚተዳደር ገጸ ባህሪ ነው። የሆነ ጊዜ ላይ ታላቁ ሰው ተስተናጋጅነታቸውን ሁሉ ሳይዘነጉት አልቀሩም። አንድም ቀን ከሚያስፈርሟቸው ሰዎች ጋር ተደባልቄ የተጠቀሙበትን ቢል ባቀርብላቸው ቀና ብለው ሳያዩኝ በቢሉ ላይ ፊርማና በርታ የሚል ቃል አስፍረው ገፉልኝ። እየዋለ እየሰነበተ ተስተናጋጆች ታላቁን ሰው ተላመዷቸው። ባንጋፋ ከያኒነታቸው ሳይሆን ባንጋፋ ተስተናጋጅነታቸው ያስታውሷቸው ጀመር። በተለይ አንድ ተስተናጋጅ በአንድ እጁ ሞባይሉን ከጆሮ ግንዱ አጣብቆ መልእክት እየተቀበለ በሌላው እጁ ኪሱ ውስጥ ገብቶ የሚጽፍበት ቢያጣ ከፊት ለፊቱ አቀርቅረው ግጥም እየጻፉ ከነበሩት ባለቅኔ እጅ ብዕራቸውን ነጥቆ ወሰደ። ከዚህ ገጠመኝ በኋላ ባለቅኔው ብዕር መያዝን እርም አሉ። የድንገቴ ግጥም ሲመጣላቸው መክሊትን አጣድፈው ይጠሯትና ጻፊ ብለው ያዟታል። እርሷም የደንበኞችን ትእዛዝ በምትመዘግብበት ደብተር ግጥማቸውን ትመዘግባለች። አንድ ቀን ትንሽ ሲያሰላስሉ ቆይተው ጠሯትና የሚከተለውን በቃላቸው ማጻፍ ጀመሩ። የሰው ልጅ እድል ነው፣ ወደ ኃጢአት ገብቶ ከኃጢአት መውጣት። ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት። ትልቁ ኩነኔ ብለው ቤት መድፊያውን ሳይጨርሱ መክሊትን ሌላ ተስተናጋጅ ስለጠራት መጽሐፏን አቋርጣ ሄደች። በዚህ ምክንያት ታላቁ ሰው ልባቸው ተሰብሮ ወጡ። ከዚያ በኋላ ወደ ካፌው አልተመለሱም። ሕይወታቸው ካለፈ ከብዙ ጊዜ በኋላ የስንኙ መደምደሚያ ቃላት ምን ይሆን በማለት ራሴን አስጨንቅ ነበር። እኒያን የጠፉ ቃላት የት ላግኛቸው? ከጉጉቴ የተነሳ የሙት መንፈስ ጠሪ ደጅ እስከ መጥናት ደረስኩ። ግን የጠፉ ቃሎችን ለማግኘት ሳይሳካልኝ ቀረ። ያን ቀን መክሊት አጠገቤ ሆና ስትለባብስ ከፊል እርቃኗን ገልመጥ እያደረግኩ ሳይ በዓይኗ ብትይዘኝም አለማፈሯን አስተዋልኩ። ልብሷን ስትቀይር ወንድሟን እንኳን እንደምታፍረው ነግራኛለች። ያ ማለት ከወንድሟ ጋር እንኳ ከዝሃ የቀጠነ ህቡ ጾታዊ መሳሳብ አላት ማለት ነው። ይህ ጉዳይ አንድ ትልቅ መርዶ ነገረኝ። በእኔ ፊት ምንም አለማፈሯ ከቁም ሳጥኑ ከአልጋውና ከወንበሩ ለይታ እንደማትመለከተኝ ገለጸልኝ። እናም ተከፋሁ። እነሆ ለብዙ ጊዜ ፈልጌ ያጣኋቸውን የከበደ ሚካኤልን የጠፉ ቃላት በትካዜ ውስጥ አገኘኋቸው። የሰው ልጅ እድል ነው፣ ወደ ኃጢአት ገብቶ ከኃጢአት መውጣት። ያመነዘረ ሰው ገላውን ያጠራል በንስሐ ቅጣት። ትልቁ ኩነኔ የሚያፈቅር ማጣት።